ክብር ለአምላካችን ለእግዚአብሔር ይሁን። ተነሰን ቆምና የማርቆስ ወንጌል ትምህርታችንን እንቀጥላለን። ባለፈው አርብ ያልመጣችሁ ትልቅ ነገር አመልጧችኋል። 25 የሚሆኑ ወጣቶች ጌታችን ኢየሱስ ክርስቶስን የሕይወታቸው የግል አዳኝና ጌታ አድርገው የተቀበሉ ለእግዚአብሔር ይመስገን ለስድስት ወራት የሚቆይ ትምህርት ተምረው በራሳቸው ጥያቄና ፍላጎት ሲከታተሉ ቆይተው የውሃ ጥምቀት ፈጽመዋል። እግዚአብሔር አምላክ የተባረከ ይሁን። እንደዚህ አይነት ብዙ ዙሮችን ነው እግዚአብሔር የሰጠን። በመካከላችን ጌታን የሚቀበሉ የውሃ ጥምቀት የሚወስዱ ብዙዎችን እግዚአብሔር እየሰጠን ስለሆነ ጌታ እናመሰግናለን። በእነዚህ ልጆች ላይ የሚሰራውን ስራ ምናልባት የሚቀጥለው ወር እንደ ጌታ ፈቃድ ዝርዝር ነገር ለጉባኤ እናቀርባለን። እግዚአብሔር የተባረከ ይሁን። እያመሰገንን ጸሎታችንን ስለነሱ የምናደርገውን እንቀጥላለን። በማህበር የምንኖረው ኑሯችን ብዙ መልካም ነገሮች አሉት። እነዛ መልካም ነገሮችን እያየን ጌታን እናመስግን፣ የሚደክሙትን እናበረታታ፣ ደግሞ የበለጠው እንዲመጣ በጸሎት ሁላችን እንድንተጋ ጠይቃችኋለሁ። ባለፉት ጥቂት ጊዜ ለቅሶዎች ነበሩን፣ በተከታታይ እንደምታስታውሱት ብዙ ቀብር ስነስርዓቶች ነበሩን። እነዚያ ሁሉ ሲፈጸሙ አብራችሁ ስለቆማችሁ ለቅሶ ያለባቸውን ቤቶች ዞራችሁ እየጠየቃችሁ እየጸለያችሁ የሚደረገውን እያደረጋችሁ በህብረት ስለቆማችሁ እግዚአብሔር ይባርካችሁ። የቤተ ክርስቲያን አባላት እንዲህ ባለ ጊዜ ተጠጋግተው አብረው ሲሰሩ፣ ሲጽናኑ፣ ሲበረታቱ ማየት አገልጋዮችን በጣም ልብ የሚያሳርፍ ነገር ነው። ከሁሉም በላይ ጌታ ደስ ይለዋል። እግዚአብሔር ይባርካችሁ። ዛሬ የምንካፈለው ክፍል ያለው ማርቆስ ምዕራፍ 14 ቁጥር 27 እስከ 52 ድረስ ነው ያለው። እሱን እናነበውና ከዛ እንጸልያለን። እግዚአብሔር መንፈስ ቅዱስ እንዲያስተምረን እንጠይቃለን። የማርቆስ ወንጌል ምዕራፍ 14 ምናልባት ከዚህ በኋላ ጌታ ቢፈቅድ አራት ጊዜ የሚያህል ነው የሚቀረን። ያንን አብረን እንድንጨርስ እየጸለየን እንጓዛለን። አብረን የማርቆስ ወንጌል ምዕራፍ 14 ቁጥር 26 ጀምሮ፣ መዝሙርም ከዘመሩ በኋላ ወደ ደብረ ዘይት ወጡ። ኢየሱስም በዚያች ሌሊት ሁላችሁ በእኔ ትሰናከላላችሁ፣ እረኛውን እመታለሁ፣ በጎቹም ይበተናሉ የሚል ተጽፏልና፣ ነገር ግን ከተነሳው በኋላ ወደ ገሊላ ቀድማችኋለሁ አላቸው። ጴጥሮስም ሁሉም ቢሰናከሉ እኔ ግን ከቶ አልሰናከልም አለው። ኢየሱስም እውነት እልሃለሁ ዛሬ በዚች ሌሊት ዶሮ ሁለት ጊዜ ሳይጮህ ሦስት ጊዜ ትክደኛለህ አለው። እርሱም ቃሉን አበርትቶ ከአንተ ጋር የምሞት እንኳን ቢሆን ከቶ አልክድህም አለ። ሁሉም ደግሞ እንደዚሁ አሉ። ጌቴሴማኒ ወደምትባልም ስፍራ መጡ። ደቀ መዛሙርትንም ስጸልይ ሳለሁ በዚህ ተቀመጡ አላቸው። ጴጥሮስንና ያዕቆብን ዮሐንስንም ከእርሱ ጋር ወሰደ። ሊደነግጥም ሊተክዝም ጀመረና ነፍሴ እስከ ሞት ድረስ እጅግ አዘነች፣ በዚህ ቆዩ ትጉም አላቸው። ጥቂትም ወደፊት እልፍ ብሎ በምድርም ላይ ወድቆ ይቻልስ ቢሆን ሰዓቲቱ ከእርሱ እንድታልፍ ጸለየና አባት ሆይ ሁሉ ይቻልሃል፣ ይህችን ጽዋ ከእኔ ውሰድ፣ ነገር ግን አንተ የምትወደው እንጂ እኔ የምወደው አይሁን አለ። መጣም ተኝተውም አገኛቸው። ጴጥሮስንም ስምዖን ሆይ ተኝተሃልን? አንዲት ሰዓት እንኳን ልትተጋ አልቻልህምን? ወደ ፈተና እንዳትገቡ ትጉ፣ ጸልዩም። መንፈስስ ተዘጋጅታለች፣ ሥጋ ግን ደካማ ነው አለው። ደግሞም ሄዶ ያንኑ ቃል ጸለየ። ደግሞም መጥቶ ዓይኖቻቸው በእንቅልፍ ከብደው ነበርና ተኝተው አገኛቸው፣ የሚመልሱለትንም አላወቁም። ሦስተኛም መጥቶ እንግዲህ ተኙ፣ እረፉ፣ ይበቃል፣ ሰዓቲቱ ደረሰች፣ እነሆ የሰው ልጅ በኃጢአተኞች እጅ አልፎ ይሰጣል፣ ተነሱ እንሂድ፣ እነሆ አሳልፎ የሚሰጠኝ ቀርበዋል አላቸው። ወዲያውም ገና ሲናገር ከአስራ ሁለቱ አንዱ ይሁዳ መጣ፣ ከእርሱም ጋር ብዙ ሰዎች ሰይፍና ጎመድ ይዘው ከካህናት አለቆችና ከጻፎች ከሽማግሌዎችም ዘንድ መጡ። አሳልፎ የሚሰጠውም የምስመው እሱ ነው፣ ያዙት፣ ተጠንቅቃችሁ ውሰዱት ብሎ ምልክት ሰጥቷቸው ነበር። መጥቶም ወዲያው ወደ እርሱ ቀረበና መምህር ሆይ፣ መምህር ሆይ ብሎ ሳመው። እነርሱም እጃቸውን በእርሱ ላይ ጭነው ያዙት። ባጠገቡ ከቆሙት ግን አንዱ ሰይፉን መዞ የሊቀ ካህናቱን ባሪያ መታ፣ ጆሮውንም ቆረጠ። ኢየሱስም መልሶ ወንበዴ እንደምትይዙ ሰይፍና ጎመድ ይዛችሁ ልትይዙኝ መጣችሁን? በመቅደስ ዕለት ዕለት እያስተማርኩ ከእናንተ ጋር ስኖር አልያዛችሁኝም፣ ነገር ግን መጽሐፍት ይፈጸሙ ዘንድ ይህ ሆነ አላቸው። ሁሉም ትተውት ሸሹ።
እርቃኑን በነጠላ የሸፈነ አንድ ጎበዝ ይከተለው ነበር። ጎበዛዙትም ያዙት፣ እርሱ ግን ነጠላውን ትቶ ራቁቱን ሸሸ። እንጸልይ። ቅዱስ አምላክ ኃያል ብርቱ፣ ሁሉን አዋቂ፣ ሁሉን የምትገዛ፣ ሁሉን የምትቆጣጠር፣ አልፋና ኦሜጋ የሆንክ እግዚአብሔር የተቀደሰ ስም ይባረክ። እገኝበታለሁ ባልክበት ቦታ፣ በዚህ በምስጋና ስፍራ፣ ቃልህ በሚታወጅበት ስፍራ፣ መንፈስህ ፈቃድህን በሚፈጽምበት የከበረ የተቀደሰ ጉባኤ እንድንገኝ ለእያንዳንዳችን ምሕረት በማለዳ ስለተሰጠ እናመሰግናለን። ደግፈ ከእንቅልፋችን አስነስተ እንቅፋቶችን ከእግሮቻችን ስር አንስተ ጌታ ሆይ በዚህ ስፍራ እንድንገኝ ለሁላችን ይህ ያንተ ጸጋ ነው፣ እናመሰግናለን። ዓይናችን ስላየው በእግዚአብሔር ቤት ስለተመለከት ነው። የእግዚአብሔር ቸርነትና በጎነት ሁሉ ቅዱስ ስምህ ይባረክ። አሁንም ርስታችን የሆነው እድል ፈንታችን መብልና መጠጥ የሆነንን የሕይወትን ቃል እንድትሰጠን እንጸልያለን። አቤቱ ልባችን ለቃል የተዘጋጀ ይሆንልን። ጸጋህን ስጠን፣ ስትመክረን እሺ እንድንል፣ ስታስተምረን ጌታ እግዚአብሔር እንድንታዘዝ፣ ልባችን ፈጽሞ ለቃልህ እንዲማረክ እንዲሸነፍ እግዚአብሔር ሆይ ጸጋህ ያግዘን። አሁን የአንተ ጊዜ ነው፣ የቃልህ ጊዜ ነው። እግዚአብሔር ሆይ ቃልህ ያለ ድካም እንዲሰበክ እጸልያለሁ። በመንፈስ ቅዱስ ኃይልና በብዙ ጸጋ እንዲመጣ በጌታ በኢየሱስ ስም እጸልያለሁ። በዚህ ስፍራ አንተ እንዳለ ይታወቅ ዘንድ በኃይል ድምፅህን አሰማን። ጌታ እግዚአብሔር ሆይ በዚህ ቃል ፈቃድህን ፈጽም። በዚህ ጊዜ በማናቸውም መንገድ የሰዎችን አእምሮ ከእግዚአብሔር ቃል ቃሉንም ከመስማት ከመታዘዝ ለመከልከል የሚሠራ የጨለማ ሥልጣን ሁሉ በኃይልህ የተከለከለ ይሁን፣ በስምህ ሥልጣን የታሰረ ይሁን። እግዚአብሔር ሆይ በዚህ ቃል ኃይል ሕዝብህ ከሥጋ ደዌ በመንፈስ በነፍስ ካለ ድካም ሁሉ ነፃ እንዲወጡ እጸልያለሁ። እግዚአብሔር ሆይ በእግዚአብሔር ቃል መዳን ይሁን። እግዚአብሔር ሆይ ብርሃን ይሁን። ጌታ ሆይ ቸርነትህ የተገለጠ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ያባርካችሁ። እንቀመጣለን። ባለፈው ሳምንት እንደተመለከትነው የጌታን እራት ከወሰዱ በኋላ ከዚያ ይወጣሉ፣ ይዘምራሉ። መዝሙር ዘምረው ወደ ደብረ ዘይት እንደወጡ ይናገራል። እንደምታስታውሱት የጌታ እራት መውሰድ የነበረባቸው በኢየሩሳሌም ውስጥ ስለሆነ በኢየሩሳሌም ከተማ ውስጥ ያን ከፈጸሙ በኋላ ወደ ደብረ ዘይት ወጡ ይላል ቁጥር 26። መዝሙር ከዘመሩም በኋላ ወደ ደብረ ዘይት ወጡ ብሎ ይነግረናል። ጌታችን ኢየሱስ ክርስቶስ እንደዚያ ባለ አስጨናቂ እንኳ ጊዜ ውስጥ ይዘምር ነበር። መዝሙር ካፋችን አይጥፋ። ያንን ብለን ነው ባለፈው ሳምንት የጨረስነው። አሁን ወደ ደብረ ዘይት ከወጡ በኋላ እንድንይዛቸው የሚያስፈልጉ ታሪኮችን ነው በዚህ በዛሬው ክፍል ውስጥ የምታገኙት። ወደ ከተማ ወደ ኢየሩሳሌም ከመመለሳቸው በፊት ሶስት ትልልቅ ነገሮች ይከናወናሉ። ቁጥር 27 እስከ 31 ድረስ ጴጥሮስ ኢየሱስን እንደሚክድና ሁሉም እንደሚበተኑ ጌታ ትንቢት ተናገረ። ቁጥር 32 እስከ 42 ድረስ ደግሞ በጌቴሰማኒ የነበረውን የኢየሱስ ክርስቶስን የጸሎት ትግል ተጽፎልናል። ከዚያ በኋላ ከ43 እስከ 52 ባለው ሶስተኛው ክፍል ደግሞ ስለ ደቀ መዛሙርቱ ከእሱ ተለይተው ስለ መለየታቸው ስለ መሸሻቸው ተዘግቦልናል። የዛሬው ክፍላችንን ስንመለከት ልብ አድርጋችሁ እንድትይዙ አደራምላችሁ። ይሄ ታሪክ ስለ ደቀ መዛሙርቱ ምን ይነግረናል? ስለ ኢየሱስ ስለ ራሱስ ምን ያስተምረናል? እግዚአብሔርን በዚህ ውስጥ ምን ስለ እግዚአብሔርስ ምን አያለው ብላችሁ እንድትመረምሩ እጠይቃችኋለሁ። ክፍሉ ዛሬ የምንመለከተው ከቁጥር 26 ጀምሮ ያለው ክፍል ስንመለከተው የሚጀምረው ጌታችን ኢየሱስ ክርስቶስ በሚናገረው ትንቢት ነው። ሁላችሁ በእኔ ትሰናከላላችሁ። ይሄ የኢየሱስ ክርስቶስ ትንቢት ነው። ሁላችሁም በእኔ ትሰናከላላችሁ፣ ግን እኔ ከተነሳው በኋላ ደግሞ በገሊላ አያችኋለሁ የሚል ማስጠንቀቂያም ተስፋም ያለበት ትንቢት ይነግራቸዋል። ወደ ጌቴሰማኒ ይሄዳሉ። እዚሁ ክፍል ውስጥ እንደምታውቁት የእግዚአብሔር ፈቃድ የሆነውን ነገር በፊት ለፊቱ አድርጎ ቢቻልስ ይህች ጽዋ ከእኔ ትለፍ፣ ይህ ሰዓት ከእኔ ትለፍ እያለ ከእግዚአብሔር ፈቃድ ጋር ያደረገውን ትግል በመጨረሻም ደግሞ ፈቃድ ትሁን ብሎ እንዴት እንደተሰጠ ስለ ኢየሱስ ይነግረናል። ደቀ መዛሙርቱ ግን ሶስትም ጊዜ መጥቶ ሲያያቸው ለብቻው ሲታገል እነሱ ነሽ ብለው ተኝተው እንደነበረ ክፍሉ ይነግረናል።
መታሰሩንም በተመለከተ ትልቅ ነገር እዚህ ጋር ተጽፎልናል። ከ43 ከ50 ድረስ ነው። ይሁዳ አሳልፎ መስጠት ብቻ ሳይሆን ሰይፍና ጎመድ የያዙ ሰዎችን ችቦ እያበሩ በጨለማ የሚመራቸው ሰራዊት እነሱን እየመራ ይዞ እንዴት እንደመጣ አሳልፎ እንደሰጠው፣ ይሄ ሲሆን ደቀ መዛሙርት ሁሉ ትተውት እንዴት ጥለው እንደሄዱ ይነግረናል። እያንዳንዱ ነገር እነዚህ ሶስት ክፍሎች ጌታ ትንቢት መናገሩን ጴጥሮስ ትክደኛለህ እናንተ ትበተናላችሁ ያለበት፣ በጌቴሰማኔ ብቻውን በጸሎት የታገለበት፣ እንደገና ደግሞ ሲይዙት ሌሎቹ ተበትነው መሸሻቸው፣ እነዚህ ሶስት ክፍሎች የሚያያዝልን ሀሳብ እነዚህ ሶስት ሀሳቦች በአንድ ላይ የሚያስቀምጥልን የሚያስተሳስርልን ኮኔክቲንግ ወርድ የሚያያይዝልን ዋናው ሀሳብ ብቸኝነት ነው። በእነዚህ ሶስት ቦታዎች ጌታ ብቸኛ ሆኖ ታገኙታላችሁ። ቅድም መባስ ሰበሰብ የተዘመረ መዝሙር አለ፣ አዬ ብቸኛው፣ አዬ ብቸኛው ስለ በደሌ ሲል ሆነ ብቸኛ ሰው። በጣም የድሮ መዝሙር ነው። እንዲዘመር ፈልጌ በዚህ ክልል የሚያውቀው የለም ተብዬ ነው። የቆየ መዝሙር ስለሆነ ግን በጣም አስገራሚ የሆነ መዝሙር ነው። ግጥሙን ላንብብላችሁ። አዬ ብቸኛው፣ አዬ ብቸኛው ስለ በደሌ ሲል ሆነ ብቸኛ ሰው። መልክ ውበቱን አጥቶ መድህኔ ተዋረደ ለማልጠቅመው ለእኔ። ውለታ ዋለልኝ የማረሳው ትዝ የሚለኝ ከልቤ የማይጠፋው አዬ ብቸኛው። መልክ ውበቱን አጥቶ መድህኔ ለጠፋው ተዋረደ ለእኔ። ተጓዘልኝ መስቀል ተሸክሞ ተራራውን ወጣው ለእኔ ደክሞ አዬ ብቸኛው። መልክ ውበቱን አጥቶ መድህኔ ተዋረደ ለማልጠቅመው ለእኔ። ብቸኝነት ስለ እኔ አጥቅቶታል ብርድም ውርጭም ጌታዬን ጎድቶታል። አዬ ብቸኛው፣ አዬ ብቸኛው ስለ በደሌ ሲል ሆነ ብቸኛ ሰው። መልክ ውበቱን አጥቶ መድህኔ ጉስቁልና ቀመሰ ስለ እኔ። በምድር ተፈትኗል አለኝታዬ ነፍሱን ሰጥቷል ስለ እኔ ጌታዬ አዬ ብቸኛው። ይሄ የብቸኝነቱ ሰዓት ነው። ስለዚህ እሱን ነው እንድንይዝ የምፈልገው በዚህ ክፍል ውስጥ። ዛሬ በምናየው ክፍል ውስጥ በጣም ብዙ ሰዎች የሚቸገሩበት አንድ ሀሳብ አለ። እሱን ትንሽ ገለጥ አድርገን ተስማምተን መጓዝ ይኖርብናል ወደ ነጥቦቼ ለመግባት። ይሄ አስቸጋሪው ነገር ብዙ ውይይት አተካሮ ያለበት ብዙ የመጽሐፍ ቅዱስ ተማሪዎች እሰጥ አገባ ውስጥ የሚገቡበት አንድ ሀሳብ አለ። እሱን ማስመር ያስፈልጋል። የቤተ ክርስቲያናችን የእምነት አቋም ስለሆነ እሱን ግልጽ ማድረግ ጥሩ ነገር ነው። ምክንያቱም እዚህ ክፍል ውስጥ የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ ወደ አባቱ መጸለዩ ለብዙ ሰዎች ግራ ያጋባቸዋል። እሱ በእውነት አምላክ ከሆነ እንዴት ነው የሚጸልየው? ከጸለየ እንደኛ ወረደ ማለት ነው፣ ሰው ሆነ ማለት ነው፣ ወደ አምላክ ነው የሚለምነው ብለው ይላሉ። ወይም ደግሞ ሰው ብቻ ከሆነስ ደግሞ እንዴት ነው ሰው ሊያደርግ የማይችላቸውን ነገሮች የሚያደርገው? ዝርዝር ነገር የሚመጣውን ነገር ሁሉ እየተነተነ የሚናገረው እነዚህ ሁለት ነገሮች ምንድን ናቸው? ሰውም አምላክም ነው ስትሉ ምን ማለታችሁ ነው ብለው ብዙ ክርክር፣ በተለይ የመጀመሪያዊቷ ቤተ ክርስቲያን ለብዙ መቶ ዓመታት በጣም ትልልቅ ጉባኤ ያደረገችው ኢየሱስ ክርስቶስ ማን ነው በሚለው ላይ ነው የስህተት ትምህርቶች የሚነሱት የነበረው። ማረሚያዎችም ደግሞ ጉባኤ ይደረጉ የነበሩት ኢየሱስ ክርስቶስ ማን ነው በሚለው ላይ ነው። የካልኬዳን ጉባኤ የሚል 451 ላይ ተከናውኖ ነበር። እዛ ጉባኤ ውስጥ አባቶች ተሰብስበው ያጸደቁት ኢየሱስ ማን ነው ለሚለው ጥያቄ መልስ ለመስጠት እሱ ፍጹም ሰው ፍጹም አምላክ ነው። ይሄ ፍጹም ሰው ፍጹም አምላክነቱ ሁለቱም ባህሪያቱ የሰውም የአምላክነት ባህሪያቱ ሳይላቀቁ ባህሪያታቸውን ሳይለቁ ማለት ነው። ሰው ሊኖረው የሚገባው የሰው ባህሪ ሳይለቅ፣ አምላክ ሊሆን የሚገባው የአምላክ ባህሪ ሳይለቅ እነዚህ ሁለቱ በአንድነት በአንድ አካል ተገልጠው ነው ያሉት። ይሄ በአንድ አካል የተገለጠው ፍጹም ሰው ፍጹም አምላክ የሆነው ወልድ ሁለቱም ባህሪያቱ በእነዚህ አራት ነገሮች አጥር ዙሪያ አስቀምጠውልናል አባቶች። ሁለቱ ባህሪያቱ ሳይደባለቁ ኮንፊውዝድ ሳይሆኑ ሳይቀላቀል ሚክስድ ሳይሆን ሳይከፋፈል ዲቫይድድ ሳይሆን ሳይለያይ ሴፓሬትድ ሳይሆን ይኖራል። ባውንደሪውን ያስቀምጡልን። በዚህ ውስጥ መሽከርከር እንችላለን፣ በዚህ ውስጥ መነጋገር እንችላለን። በየትኛውም አቅጣጫ ሲወጣ ሲደባለቅ
ወይም ደግሞ ኮንፊውዝ ስናደርገው ወይም ደግሞ ስንለያየው ወይም ደግሞ ስንቀላቀለው ወይም ደግሞ ሲከፋፈል እሱ ያሰት ትምርት ይሆናል ማለት ነው። የትኛው ማስተማሪ ስላሴን በተመለከተ አብ ወልድ መንፈስ ቅዱስ ሶስት አምላክ በአንድ የተገለጠ የሚለውን ለማስተማር በሚፈልግበት ጊዜ እነዚህን ባውንደሪዎች ጠብቆ ነው መነጋገር የሚችለው። ስለዚህ መጽሐፍ ቅዱሳችንን ስናነብ ኢየሱስ ክርስቶስን በተመለከተ የሚኖረውን የሚገልጠውን ባህሪ ዲስቲንግዊሽ ማድረግ እንችላለን፣ መለየት እንችላለን፣ እውቅና መስጠት እንችላለን። መለያየት ግን አንችልም። ሳንለያያቸው መለየት ግን ይገባናል። ማለት ሲራብ፣ ሲጠማ፣ ሲደክመው፣ ሲተኛ በምንነቱ ነው፣ በሰውነቱ ነው። እንደዚህ አድርገን እንለየዋለን ማለት ነው። ደግሞ በአምላክነቱ ሰው ሊያደርግ የማይችላቸውን ነገሮች ሲያደርግ ስናይ ደግሞ እነዚያ ነገሮች የአምላክነት ባህሪው ነው ማለት ነው። ያንን ማወቅ ሪኮግናይዝ ማድረግ ዲስቲንግዊሽ ማድረግ እንችላለን፣ ግን ሳንለያያቸው ነው የምናውቀው ማለት ነው። ይህንን ካሰመርን የዛሬው ክፍላችን ማርቆስ 14 ቁጥር 26 እስከ 52 ዋናው ሀሳብ እሱ ኢየሱስ ክርስቶስ ስለ ኃጢአተኞች ሲል ብቸኝነት እንደወደቀበት ማሳየት ነው። በቃ ብቸኝነቱን እንዲያሳየን ነው። ወንጌል እግዚአብሔር ከእኛ ጋር ነው አይደለም? መልእክቱ የምስራቹ እግዚአብሔር ከእኛ ጋር ነው። እግዚአብሔር ከእኛ ጋር እውነት እንዲሆንልን፣ እግዚአብሔር ከእኛ ጋር የምንለማመደው እንዲሆንልን እሱ በእኛ ምትክ ብቸኛ ሆነ። ያን የእሱን ብቸኝነት ነው ይሄ ክፍል የሚያስረዳ ነው። ደቀ መዛሙርቱ ለብቻው ተዉት። በጌቴሴማኒ ለብቻው በጸሎት ሲጋደል እናየዋለን። አልፎ በተሰጠበትም ጊዜ ሁሉም ትተውት ለብቻው አድርገውን የሸሹት። ወንድሞቼ፣ እናቶቼ ሁላችንም በሕይወት ዘመናችን በሆነ ጊዜ በሆነ ምክንያት የብቸኝነቱ ሰዓት ወይም በሌላ ቋንቋ እኛም የእኛን ጌቴሴማኒ የምንለማመድበት ነገር ውስጥ እንገባለን። በሆነ ምክንያት ማንም በአጠገባችን የማይቆምበት፣ ማንም የማይገኝበት፣ ምናልባትም ተስፋ የምንጥልባቸው በጣም ይቅርብ ናቸው ምላ ሰዎች እንኳ ሊረዱት በማይችሉት ክልል ውስጥ ዞን ውስጥ ልንገባ እንችላለን። እንደዚያ ባለ ከባድ ጊዜ፣ ብቸኝነት በሚሰማን ጊዜ፣ ሁሉን ነገር ለብቻ የምንታገል በሚመስለን በዚያን ጊዜ ምን ማድረግ እንደምንችል ከኢየሱስ ሕይወት ዛሬ መማር እንችላለን። እሱ ያን የብቸኝነት ጊዜ እንዴት እንዳሳለፈው እንመልከት። ለምጽፉ የመጀመሪያው ስለ መሰናክል እናወራለን። ማርቆስ ምዕራፍ 14 26 እስከ 31 መዝሙሩን ከዘመሩ በኋላ ወደ ደብረ ዘይት ወጡ። ኢየሱስም አላቸው፣ በዚች ሌሊት ሁላችሁ በእኔ ትሰናከላላችሁ። እረኛውን እመታለሁ፣ በጎቹም ይበተናሉ የሚል ተጽፏልና፣ ነገር ግን ከተነሳው በኋላ ወደ ገሊላ እቀድማችኋለሁ። ጴጥሮስም ሁሉ ቢሰናከሉ እኔ ግን ከቶ አልሰናከልም አለው። ኢየሱስም እውነት እልሃለሁ፣ ዛሬ በዚች ሌሊት ዶሮ ሁለት ጊዜ ሳይጮህ ሶስት ጊዜ ትክደኛለህ አለው። እርሱም ቃሉን አበርትቶ ከአንተ ጋር የምሞትም እንኳን ቢሆን ከቶ አልክድህም አለ። ሁሉም እንደዚሁ አሉ ይላል። በዚች ሌሊት በእኔ ትሰናከላላችሁ አላቸው። ይሄ ትንቢታዊ ቃል ነው። የሚመጣውን ስለሚያውቅ ጌታ አስቀድሞ ተናገረ። ልክ ከዚህ በፊት ሲያገለግል ከፊት ያለውን ነገር ይናገር እንደነበረ፣ ወደፊት መንደር ስትገቡ የታሰረች አህያ ታገኛላችሁ እንዳላቸው፣ ደግሞ እንዲህ ከተማ ስትገቡ የተዘጋጀ ቤት ታገኛላችሁ እንዳላቸው፣ ከፊት የሚገጥመውን ነገር ያውቅ እንደነበረ አሁንም የሚመጣውን ያውቃል። በዚች ሌሊት ብሎ ነገራቸው። በዚያች ሌሊት ራት ከበሉ በኋላ ከራቱ በኋላ ጌታ ተነስቶ ነገራቸው። ምንድን ነው ያላቸው? ሁላችሁ በእኔ ትሰናከላላችሁ። መሰናክል የሚለው ቃል እዚህ ክፍላችን ውስጥ ሶስት ጊዜ ተጠቅሷል። ቁጥር 27 አንድ ጊዜ፣ ቁጥር 29 ላይ ሁለት ጊዜ ተጠቅሷል። መሰናክል ማለት ስተምብሊክ ብሎንግ፣ ይሄ ስተምብል የምናደርግበት ብሎክ ነው፣ መደናቀፊያ ነገር ማለት ነው። ግን ይሄ ብቻ ሳይሆን ሀሳቡ ያለው መደናቀፍ ብቻ ሳይሆን ከተደናቀፉ በኋላ የሚሆነውን ነገር የሚያሳይ አይነት የግሪክ ቋንቋ ነው እዚህ ጋር ያለው። ኮዝ እና ኢፌክቱን ነው የሚነግረን። ትሰናከላላችሁ እና ትበተናላችሁ ብሎ መደናቀፊያውን መሰናከያውን ከነ የሚያመጣው መዘዝ ጭምር ይነግራቸዋል። ለደቀ መዛሙርቱ ይሄ እንዴት ሊታሰብ ይችላል? በእኔ ትሰናከላላችሁ፣ ከዛ በኋላ ደግሞ ትበተናላችሁ። ይሄን እንዴት ሊያስቡት ይችላሉ? እነዚህ እኮ በጣም ብዙ ያዩ ናቸው። በስሙ አጋንንት አውጥተዋል፣ በስሙ ፈውሰዋል፣ በስሙ ተአምራት አድርገዋል። ተመልሰው መጥተው ሰይጣን ሲወድቅ አይተናል ብለው፣ ሲወጣ በስም ሲታዘዝልን አይተናል ብለው ሪፖርት ያደረጉ ናቸው። እንጀራ ሲያበዛ
የሞተ ሲያስነሳ ያዩ ናቸው። እነዚህ በጣም የክብሩን ጊዜ የተመለከቱ ናቸውና ቤት ንብረታቸውን ሁሉ ያላቸውን ትተው የወጡ ናቸው። ወደኋላ የተመለሱ ብዙ ነበሩ። ኢየሱስን ጀምረው መከተል አቅቷቸው የተመለሱ ብዙ አሉ። እነዚህ ግን እስከ መጨረሻው የተገኙ ናቸው። ብዙ ያዩ ናቸው። እነዚህ ይተው ትበተናላችሁን እንዴት ሊቀበሉት ይችላሉ? እንዴትስ ሊያስተናግዱት ይችላሉ? ጌታ ነገራቸው ከነ ጥቅሱ ዘካርያስ ምዕራፍ 13 ቁጥር 7 ላይ የሚገኝ ነው። እረኛውን እመታለሁ በጎች ይበተናሉ የሚል ተጽፏል ብሎ ይላቸዋል። ይሄ ተጻፈው የት ነው? ዘካርያስ 13 ቁጥር 7 ላይ ነው። ሰይፎ ባልንጀራዬ በሆነው ሰው በእረኛዬ ላይ ንቃ ይላል የሰራዊት ጌታ እግዚአብሔር። እረኛውን ምታ በጎቹም ይበተናሉ፣ እጄንም በተናናሾች ላይ እመልሳሉ። እንዲህ ተብሎ ተጽፏል። ይህ ስለ እኔ የሆነ ነገር ነው። ይሄ በእግዚአብሔር ሐሳብ፣ ይሄ በእግዚአብሔር እቅድ፣ እግዚአብሔር አባቱ አክቲቭሊ እረኛው እንዲመታና በጎቹ እንዲበተኑ በዚህ መንገድ፣ በመስቀሉ መንገድ፣ በመከራው መንገድ የሚመጣው ነገር ተፈቅዶ የሚሆን ነገር ስለሆነ ጌታ ነገራቸው። እረኛውን እመታለሁ በጎቹ ይበተናሉ የተባለው የሚፈጸምበት ማታ ነው ብሎ አላቸው። ከባድ ነው፣ በጣም ከባድ ነው። ወትሮ የሰው ልጅ አልፎ ይሰጣል እንኳ ሲላቸው ይከፋቸዋል። እሞታለሁ ምናምን ነገር ይከፋቸዋል። እንደውም አንድ ጊዜ ጴጥሮስ ወስዶ እንደዚህ አትበል ብሎት ያውቃል፣ እንደምታውቁት እንደምታስታውሱ። እና አሁን ጭራሽ ያቺ ደረሰች ዛሬ ማታ። ዮሐንስ ወንጌል ምዕራፍ 16 ላይ ያለውን ብናነበው በጣም ገለጥ ያደርገዋል። እነሆ እያንዳንዳችሁ ወደ ቤት የምትበታተኑበት እኔንም ለብቻዬ የምትተውበት ሰዓት ይመጣል፣ አሁንም ደርሷል። ደሴዜት ነገር ግን አብ ከኔ ጋር ስለሆነ ብቻዬን አይደለሁም ይላቸዋል። ዮሐንስ ደግሞ ሲጽፈው ይህንን ታሪክ እያንዳንዳችሁ ወደ ቤት የምትበታተኑበት እኔንም ብቻዬን የምትተውበት የብቻዬ ሰዓት ደርሷል፣ አሁን ነው። ነገር ግን አባቴ ከኔ ጋር ነው። እነዚህ ሰዎች አንደኛውን ፈተና አልፈዋል። የትኛው ፈተና? ከእናንተ አንዱ አሳልፎ ይሰጠኛል ብሎ ሲል ኤቭሪባዲ እኔ ሆን ብለው ጠይቀዋል። በጣም ነበር ይጨነቃቸው። ከእናንተ አንዱ አሳልፎ ይሰጠኛል፣ እኔ ነኝ ያሉ ያችን ሰዓት አልፏት የተባለው የጥፋት ልጅ ከመካከላቸው ወጥቶ ሄደዋል። አሁን የቀሩት እነዚህ ናቸው። እነዚህ እንዴት ትተው ይሄዳሉ? ያንን ፈተና አልፈዋል እና በፍጹም የተጣራ የእሱ የሆኑ ብቻ የቀሩ ስለሆነ የሚያስቡት ራሳቸውን ሊሆን አይችልም ብለው ነው ያስቡት። ይገርማል። መጽሐፍ ቅዱስ ግን የትም ምንም ጊዜ ሰው እንዲጠነቀቅ ይጠይቃል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 12 ላይ ስለዚህ የቆመ የሚመስለው እንዳይወድቅ ይጠንቀቅ ይላል። ይሄኛውን ፈተና ስላለፍኩ በዚህኛው ፈተና ምንም አልሆንም አይባልም። ይሄኛውን ደግሞ ስላሸነፍኩኝ ይሄኛው ምንም አያደርገኝም አይባልም። ሁልጊዜ ሰው በምድር ሳለ እንደ መንፈሳዊ ሰው ተጠንቅቆ ነው መኖር ያለበት። እያስተዋለ ራሱን ገዝቶ ከአምላኩ ጋር ተጣብቆ በእግዚአብሔር ፍርሃት በእግዚአብሔር ጸጋ ነው መኖር ያለበት። ምንም አይደለም። ስንቱን ምንም አድርጎታል መሰላችሁ? በጣም ብዙ አበላሽተዋል። ስለዚህ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ ብሎ ይናገራል ጌታ። መልእክቱን ይሄ እናንተ ምሳሌ ላይ ታገኛላችሁ። አንድ ጥቅስ ምሳሌ 16 ቁጥር 18 ላይ ትዕቢት ጥፋትን ኩሩ መንፈስም ውድቀትን ይቀድማል ስለሚል ማለት ነው። በቃ ምንም አልሆንም ብሎ ሰው ልቡ ሲኮራ፣ መንፈሱ ሲኮራ ለውድቀት ቅርብ እየሆነ ነው የሚሄደው። እግዚአብሔር ከዛ ይጠብቀን። መውደቅ እንዳላውቀን በሚያቆም ጌታ ላይ ተደግፈን ታምነን በጥንቃቄ እንድንኖር እግዚአብሔር ይርዳን። እና ልክ ጌታ እረኛውን እመታለሁ በጎቹ ይበተናሉ ተብሎ ተጽፏል ብሎ ሲናገር ከነ ጥቅሱ ነው ጌታ እኮ የሚናገረው። እሱ ብቻ ሳይሆን የሚናገረው ተጽፏል እያለ ከነ ጥቅሱ ነው የሚነግራቸው። ጴጥሮስ ግን ወደ ራሱ አየ። ወደ ጥቅሱ ሳይሆን ወደሚናገረው ነቢይ ሳይሆን ወደ ራሱ አይቶ ሁሉም ቢሰናከሉ አለ። ወደ እንደዚህ እየዞረ ሁሉም ቢሰናከሉ እኔ ግን ከቶ አልሰናከል። እኔ ግን ከቶ አልሰናከልም። የሚገርም ነገር ነው። ምክንያቱም ጴጥሮስ ከዚህ በፊት አንድ ሰውዬ መጥቶ ጌታ ሆይ ልከተል እፈልጋለሁ ሲለው ያለህን ሽጠን ለድሆች አካፍለ ተከተለኝ ብሎ ሲለው ሰውዬው ከብዶት የገንዘብ ነገር ሄደ ወደኋላ።
ወዳው ጴጥሮስ እኛ ቆ ሁሉን ተተን ተከትለናል ብሎታል and he was right በቃ ልክ ነው ሁሉ ነገር ተቶ የተከተለ ሰው ነው እና አሁን ጴጥሮስ በዛ አምሮ ነው ያለው እና ማንንም ቢክድ እኔ ልክዳልችል እንዴት እንደጠራው ታስተውሳላችሁ አሳ ሲያጠምድ ቆይቶ ምንም ባላገኘ ግዜ ጌታ መጥቶ እስቲ ወደዚህ ጣላለው ሲጥል አሳውን ሲያወጣው ማታ አሳ ትልልቅ አሳ ነው ብሎ በቃ ሰው አጥማጅ አረጋለሁ ተከተለኛለሁ ሁሉን እርግፍ አርጎ ነው ተው በጣም ብዙ ነገሮች አድርጎ አይቷልና ሁሉም ከልቡ ነው ጴጥሮስ በጣም ከልቡ ነው ምክንያቱም በህይወቱ የሆነው ነገር በጣም የሚገርም ነገር ነው ሁሉ ቢክዱ እኔ አሳ ያወጣበትን ቀን አረሳውም እንዴት በስምህ ታምር እንዳደረኩ አረሳውም የሞተ ስታስነሳ አጠገብህ ቆሜ አይቻለሁኝ እንዴት እኔ ልረሳ ይችላል ሊሆን አይችልም ጌታ ግን ምን አለው እውነት እልሃለሁ እውነት እልሃለሁ ዛሬ በዚች ሌሊት ዶሮ ሁለት ጊዜ ሳይጮህ ሶስት ጊዜ ትክደኛለህ አለው ዶሮ ሁለት ጊዜ ሳይጮህ አንተ ሶስት ጊዜ ትክደኛለህ እነ ጴጥሮስ በጣም ቀድም እንዳልኳችሁ በጣም እርግጠኛ የሆነበት ነገር ስለሆነ የሚያቀው እንደገና ቃሉን አበርትቶ ይላል ኖ ቃሉን አበርትቶ አስረግጦ እየተናገረ መናገር ጀመረ ከአንተ ጋር የምሞት እንኳን ቢሆን ከቶ አልክድህም የሱ እርግጠኝነት ሰልፍ ኮንፊደንስ ሌሎችንም ቀሰቀሳቸው ካዘኑበት ነገር ቀሰቀሰን ልክ ነው ያልከደም እኔም አልከደም እንዲሉ አደረጋቸው እግዚአብሔር ይርዳን it's just ጌታ የሚለውን ቃል ብቻ እንድንሰማና ቃሉን እንድንወስድ እግዚአብሔር ይርዳን ምን ነበር እሱ ያላቸው ሁሉ እረኛውን ምታ በጎች የሚበተናሉ የተባሉ ዛሬ ማታ ይፈጸማል ሁላችሁም ትበተናላችሁ ካለ በኋላ አልከሰሳቸውም አልወቀሳቸውም እናንተ ጉደኞች አላላቸውም ከሱ ቀጥሎ ያለው ምንድነው በገሊላ ከተነሳው በኋላ ግን በገሊላ ቀድማቸዋለሁ እዛ እንገናኛለን ይሄንን የመሰለ የምስራች የትንሣኤ የምስራች ነግሯቸው ሳለ በነገራቸው ቃል ላይ አምነው ከመቆም ይልቅ ወደ ራሳቸው ዞረው በራሳቸው ላይ ባለ ነገር ቀድም እንዳነሳ ነው ምሳሌ ላይ እንዳለው ማስተንቀቂያ ለውድቀት የሚሆን ነገር ውስጥ ገቡ እኔ ከዚህ መማረው ሁሉ ጊዜ ወደ ፈተና ስንገባ የፈተና ሰዓት ሲመጣ የሚፈትሽ ነገር ሲመጣ ወደ ራሳችን ሳይሆን ወደሱ እንድናይ እግዚአብሔር ይርዳን በሚያቆመው ጌታ መደገፍን እግዚአብሔር ይስጠን በርሱና በጸጋው መቆምን እግዚአብሔር ይስጠን ይሄ የጴጥሮስን ድካም ሳይሆን የሚያሳየኝ የእግዚአብሔርን ፍቅር ታላቅነት ነው የሚነግረኝ ምክንያቱም በገሊላ አገኛቸዋለሁ አላቸው እንደሚክዱ የነገራቸው በገሊላ አገኛቸዋለሁ ይሄ ከነሱ ድካም ያለፈ ነገር ነው ይሄ ከነሱ ውድቀት ያለፈ ነገር ነው የእግዚአብሔርን ታላቅ ፍቅር የእግዚአብሔርን ቸርነት የእግዚአብሔርን በጎነት የሚናገር ነገር ነው በገሊላ አገኛቸዋለሁ ታቆታላችሁ በሚቀጥለው ክፍል ታገኝታ እናገኛለን በገሊላ ልክ እንደነገራቸው አገኛቸው የሸሹትንም የተውትንም የካደውንም ሁሉንም ጌታ በታላቅ ፍቅሩ እንደገና አገኛቸው ስሙ ይባረክ ስለዚህ በፈተናችን ጊዜ በእግዚአብሔርና በእግዚአብሔር ጸጋ መደገፍ ይሁንልን ሁለተኛው የምንመለከተው ክፍል ከቁጥር 32 እስከ 42 ያለው ነው ኢየሱስ ክርስቶስ በዚያ አስጨናቂ ሌሊት ያደረገውን ነገር እንይ በጸሎት መትጋት ጌቴሴማኒ ወደምትባልም ስፍራ መጡ ደቀመዛሙርቱንም ስጸልይ ሳለው በዚህ ተቀመጡ አላቸው ጴጥሮስንና ያዕቆብን ዮሐንስንም ከርሱ ጋር ወሰደ ሊደነግጥም ሊተክዝም ጀመረና ነፍሴ እስከ ሞት ድረስ እጅግ አዘነች በዚህ ቆዩ ትጉም አላቸው ጥቂትም ወደፊት ልፍ ብሎ በምድር ላይ ወድቆ ይቻልስ ቢሆን ሰዓቲቱ ከርሱ እንድታልፍ ጸለየና አባት ሆይ ሁሉ ይቻልሃል ይህችን ጽዋ ከኔ ውሰድ ነገር ግን አንተ የምትወደው እንጂ እኔ የምወደው አይሁን አለ መጣም ተኝተውም አገኛቸው ጴጥሮስንም አለው ስምዖን ሆይ ተኝተሃልን አንዲት ሰዓት እንኳ ልትተጋ አልቻልህምን ወደ ፈተና እንዳትገቡ ትጉና ጸልዩ መንፈስስ ተዘጋጅታለች ስጋ ግን ደካማ ነው ደግሞም ሄዶ ያንኑ ቃል ጸለየ ደግሞም መጥቶ አይኖቻቸው በእንቅልፍ ከብደው ነበርና ተኝተው አገኛቸው የሚመልሱለትንም አላወቁም
ሶስተኛም መጥቶ አላቸው እንግዲህ ስተኙ እረፉም ይበቃል ሰዓቱ ደረሰች እነሆ የሰው ልጅ በኃጢአተኞች እጅ አልፎ ይሰጣል ተነሱ እንሂድ እነሆ አሳልፎ የሚሰጠኝ ቀርቧል። ጌቴሴማኒ ወደምትባል ስፍራ ደረሱ ይለናል። ጌቴሴማኒ ማለት የዘይት መጭመቂያ ቦታ ማለት ነው። ስለዚህ መዝሙር ከዘመሩበት ቦታ ወጥተው ወደ ደብረ ዘይት ተራራ ሄደው አሁን የደረሱበትን ቦታ ማርቆስ ሲነግረን የዘይት መጭመቂያ ተብሎ በሚታወቀው ጌቴሴማኒ በሚባለው ስፍራ ላይ ደርሰዋል። እዚያ ስፍራ ላይ ሲደርሱ ጌታ ሰዓቱ እንደደረሰ አውቋል። በቃ ፈታኙ በደጅ እንዳለ ያውቃል። መጀመሪያ ከተጠመቀ በኋላ በምድረ በዳ ያገኘውን ያንን ፈታኝ ያውቀዋል። መንፈስ ቅዱስ ከወረደበት በኋላ አገልግሎት ከመጀመሩ በፊት ያ ፈታኝ ያውቀዋል። እባቡን ያውቀዋል። አሳቹን ያውቀዋል። ሰይጣንን ያውቀዋል። አንተማ ልትሰቀል አይገባህም መሰቀል የለብህም ብሎ ሲለውም በጴጥሮስ በኩል ሲመጣበትም ያውቀዋል። ያን የሚያቀው በደጅ እንደሆነ አውቋል። ሰዓቱ የመከራው ሰዓት እንደደረሰ አውቋል። ደቀ መዛሙርቱ አንለይህም ቢሉም እንኳ እስከ ሞት ድረስ ካንተ ጋር እንሆናለን ቢሉም የሚሉት እንደማይሆን የብቸኝነቱ ሰዓት እንደደረሰ ተረድቷል። ምን ይሻላል? ሚሻለው እንደዚህ ነው። የግዴታው የመከራ ጊዜ ሲመጣ፣ የግዴታው የፈተና ሰዓት የሚፈትሸው ሰዓት ሲመጣ ልክ ኢየሱስ እንዳደረገው እሱ ሁሉን ከላይ ሆኖ ወደሚቆጣጠረው ወደ አባቱ መጸለይ ይሻላል። የጸሎት ቦታ መርጦ ጌቴሴማኒ ገብቶ በዚያ የዘይት መጭመቂያ ተብሎ በሚታወቀው ስፍራ ለጸሎት ወሰዳቸው። እግዚአብሔር ይርዳን። ይሄ የጸሎቱ ጊዜ የሚገርም ነገር ነው። እና እነዚህ 12ቱ ምን አላቸው? እና ለጸሎት ሲሄድ ሳለ እናንተ በዚህ ቆዩ አላቸው። ሲጸልይ ሳለ በዚህ ተቀመጡ ብሎ 12ቱን የሆነ ቦታ አስቀመጣቸው። የቀሩትን ይሁዳ የለም አስቀመጣቸው። ከዛ ከደቀ መዛሙርቱ ለብቻው ሊሄድ ማለት ነው። ከዛ ዞር ብሎ አይቶ ሶስቱን ደግሞ ይቅርብ የሆኑትን እናንተ ኑ አላቸው። ጴጥሮስ፣ ዮሐንስ እና ያዕቆብን እናንተ ኑ አላቸውና ሌሎቹ ዛው ነው ቀሩት። ሶስቱን ይዞ ትንሽ እልፍ ብሎ ሄደ። ጴጥሮስንና ያዕቆብን ዮሐንስንም ከርሱ ጋር ወሰደ። ሊደነግጥም ሊተክዝ ጀመረ ይላል። እኮ ኃይለኛ ነገር ነው። ሊደነግጥ ሊተክዝ ጀመረ። ነፍሴ እስከ ሞት ድረስ እጅግ አዘነች፣ በዚህ ቆዩ ትጉም። እነዚህ ሶስቱ ጴጥሮስ፣ ዮሐንስና ያዕቆብ እናውቃቸዋለን አይደል? በጣም እንጂ በጣም ነው የምናቃቸው። የኢያሮስ ልጅ ከሞተችበት እንድትነሳ ቤተሰቦቹ ዋ ያሉ ሲጮሁ ዝም በሉ አልሞተችም ብሎ እንደሚቀሰቅስ ሰው ወደ ሞተችዋ ልጅ እነዚህን ጸጥ አርጎ እናት አባቷንና ሶስቱን እነዚህን ሶስቱን ብቻ ይዞ ነው የገባው። እነዚህን ሶስቱ ይዞ ገብቶ ሞት ከያዘው አንቆ ከያዘው ከእጁ ልጅቷን አላቀቃት። ትፋ ብሎ አስተፍቶ ልጅቷን አቆሞ ለእናት ለአባቷ ሲሰጥ ያቆታል። አይተዋል። በማርቆስ ምዕራፍ 9 ላይ በመገለጥ ተራራ ላይ እነዚህ ሶስቱ ብቻ ናቸው የነበሩት። ልብሱ እንደ ነጭ ሲያበራ እና ሲለወጥባቸው አይተዋል። ደመና ከላይ ወርዶ ከደመናው ውስጥ ድምጽ ሲሰሙ በርሱ ደስ የሚለኝ የምወደው ልጄ ይህ ነው እርሱን ስሙት ሲባል እና ሙሴና ኤልያስ ሲያነጋግሩት አይተዋል። ሰምተዋል። መመሬት ተደፍተው ክብር አይተዋል። ያሁኑን እንዴት ያስኬዱታል? ያሁኑ እኮ መውጫ መቅቢያ ቀዳዳ እንዳጣ እንደተጨነቀ ነፍስ ያዝን ጀመር፣ ይተክዝ ጀመር። ኦ ነፍሴ እስከ ሞት ድረስ እጅግ አዘነች ይላል። ነፍሴ እስከ ሞት አዘነች ማለት በውስጤ ኢትስ ኪሊንግ ሚ፣ በውስጤ ሐዘኑ እየገደለኝ ነው እንደማለት ነው። እንደ በቃ የሐዘኑን ጥልቀት የድንጋጤውን ታላቅነት ብሎ ደንግጦ ሁሉ ነገሩ እንዳለ ነው የሚያዩት። ያንን በክብር ያዩትን ኢየሱስን፣ ያንን ሞትን አሸንፎ ሰው የነጠቀውን፣ ያንን አጋንንቶችን ያንጫጫ ያወጣቸው የነበሩትን፣ ድውያንን ይፈውስ የነበረ፣ በጣም ብዙ ሰዎች ይከታተሉት የነበረውን ሰው፣ ያንን የልዑል የእግዚአብሔር ልጅ ነህ ብለው ኮንፌስ ያደረጉለት እሱን አሁን ጣር ይዞት፣ እንደውም ሉቃስ ላይ እንደሚናገረው ምንድን ነው የሚለው ሉቃስ
ሉቃስ ምዕራፍ 22 ላይ በፍርሃትም ሲያጣጥር አጽንቶ ይጸልይ ነበር ወዙም በመድር ላይ እንደሚወርድ እንደ ደም ነጠብጣብ ነበር ብሎ ይናገራል። በፍርሃት ያጣጣረ አጽንቶ ይጸልይ ወዙ በመድር ላይ እንደሚወርድ እንደ ደም ነጠብጣብ ይሄ በጣም ከባድ ነገር ነው። ማናችንም እንደዚህ አዝነናናቅ መጽሐፍ ቅዱስ እንኳን እንደዚህ ያዘነም አታውቁ። በጣም ኃይለኛ ሀዘን ውስጥ ነው ያለው። እየታገለ ነው በጸሎት ውስጥ ያልበዋል። የሚያልበው ላብ ከውፍረቱ የተነሳ ደም እንደሚንጠባጠብ እንደ ደም ወፍራም የሆነ ነገር ከላዩ ላይ እየወረደ ይታገላል። ይሄ ሊደነግጥ የሚለው ቃል ሊተክዝ የሚለው ቃል ዲስትረስድ እና ትራብልድ ነው የሚለው ዋናው ቃል ሄዳችሁ ስታዩት በቃ ዲፕሊ በጣም ስር የሰደደ ውስጥ የገባ አጥንት ውስጥ የገባ ሀዘን ማለት ነው። ሀዘኑ ሞትን የመለማመድ ያህል በጣም አስጨናቂ ነገር ነው። እንደዚያ ባለ ነገር ውስጥ ነው የሚያዩት ሶስቱ የሚያዩት ሲጸልይ የመጀመሪያው ሶስት ጊዜ ነው የሄደው። የመጀመሪያው ጊዜ ሲሄድ ቆሞ ይመስለኛል ተናገረ። ተመልሶ ደግሞ ወደ እነሱ መጣ። ተኝተዋል። ትጉ እናንተ ከእኔ ጋር ትጉ አላቸው። ሁለተኛ ጊዜ ሄዶ ተንበረከከ ይለናል። ሉቃስ 22 ተንበረከከ ነው የሚለን። ማርቆስ 14 ዛሬ የምናየው ክፍል ግን ሶስተኛ ጊዜ ሲሄድ በምድር ላይ ወድቆ ማለት በደረቱ ተኝቶ መሬት ላይ ወድቆ እጁን ዘርግቶ ግንባሩን ካፈር ጋር አድርጎ መላ ሰውነቱን መሬት ላይ ዘርሮ መቼ ነው እንደዚህ የጸለያችሁት? የሆነ ጊዜ የጸለያችኋል ብዬ አስባለሁኝ። የከበደ ቀን፣ የጨነቀ ቀን፣ በሰማይ በዙፋኑ ላይ የተቀመጠው እንዲያያችሁ የፈለጋችሁ ቀን፣ እኔ የማልጠቅም የማረባ ነኝ ምሕረትህ ብቻ ይድረስልኝ ያላችሁ ቀን። ወይ የልጅ ነገር ይሆናል፣ ወይ የትዳር ነገር ይሆናል፣ ወይ የቤት ነገር ይሆናል፣ ወይ የቤተሰብ ነገር ይሆናል። የሆነ ነገር በአካባቢያችሁ መውጫ መግቢያ ቀዳዳ የጠፋበት ዕለት፣ ሰማይ በላያችሁ ላይ የተከደነበት የሚመስላችሁ ዕለት፣ አንድዬም ብቻ ካልደረሰልኝ መውጫ የለኝም ያላችሁ ቀን፣ በዚያን ቀን መሬት ላይ ራሳችሁን ጥላችሁ ለምናችኋል። እንደዛ ነው የሚለምነው። በምድር ላይ ወድቆ ሲጸልይ ምንድነው የሚጸልየው? መሬት ላይ ወድቆ ምንድነው የሚለምነው? የሚለምነው ቁጥር 35 ከ36 ሶስት ጊዜ ነው ይሄንን የጸለየው። እኔ ጸሎት አልደግምም የኔ ጸሎት አንዴ ብቻ ነች የሚሏችሁ ጉረኞች አትስሟቸው። ጌታ ደግሟል፣ ራሱ ደግሟል። ይሄ ሶስት ጊዜ ምንድነው ብሎ ያለ ቁጥር 35 ከ36 ይቻልስ ቢሆን ሰዓቲቱ ከእርሱ እንድታልፍ ጸለየና አባ አባት ሆይ ሁሉ ይቻልሃል፣ ይህችን ጽዋ ከኔ ውሰድ፣ ነገር ግን አንተ የምትወደው እንጂ እኔ የምወደው አይሁን። ሶስት ጊዜ ይቻል ከሆነ ሰዓቲቱ ከኔ ትለፍ፣ በቃ ይቺ ሰዓት ትለፍልኝ። አውቆታል። ሰዓቲቷ የሚላት ሰይጣን የመጣበት ፈታኙ የቀረበ የመጣበት ከወዲያ ነገር ተጠንጥኖ አልቆ ተፈቅዶ እየመጣ ነው። ክሊክ እያደረገ ነው ቋ ቋ ቋ እያል ባረግ ቁጥር እየቀረበ እንደሆነ አውቋል። ኦ ይህች ሰዓት ባክህ ትለፍ አለ። አንዳንድ ሰዓት ልታገኙት የማትፈልጉት ልትገናኙት የማትፈልጉት ሰዓት፣ በፍጹም ልታዩት የማትፈልጉት ሰዓት። ታሪክ እየነገርኳችሁ የራሴን መሆን የቤተሰብን ታሪክ እየነገርኳችሁ ጊዜያችሁን አልወስድ፣ ግን ሁላችንም እናውቃለን። አንዳንድ የሚያስፈራ ሰዓት አለ፣ ልትገናኙት አትፈልጉትም። በቃ ይሄ ሰዓት ባይኖር ማን ነው? እዮብ በጣም በመከራው ቢጨንቀው የተወለድኩበት ቀን ባይኖር ምን አለ? ካላንደር ውስጥ አለ የመከራ ቀን አለ። እና ጌታ የሚመጣበትን ስላወቀ ሰዓቲቱ ለፍ ባክን አባት ወይ ሰዓቲቷ ትለፍ። አባ አባት ሆይ ሁሉ ይቻልሃል፣ የስ ሁሉም ማድረግ ትችላለህ። ዘር እኔ አዘር ወይ ሌላ መንገድ አለው ወይ? እንቴ የመጣሁት ለዚህ ነው ብሎ እኮ አስተምሯል። የሰው ልጅ ራሱን አሳልፎ ሊሰጥ መጥቷል እኮ ብሏል። ለብዙዎች ቤዛ እንደሆ መጥቻለሁ ብሏል። ሰብኮታል፣ ተናግሮታል። ግን ሰው የሆነው ኢየሱስ ይለምን ጀመር። አባ አባት ሆይ ሁሉን ትችላለህ፣ አንተ ኤልሻዳይ ነህ፣ ሁሉን ትችላለህ። ይችን ጽዋ ከኔ ውሰድ
ይሄ ጽዋ የደስታ ጽዋ አይደለም። ይሄ ጽዋ የሰርግ ጽዋ አይደለም። ወይም ይሄ ጽዋ ፓስኦቨርን ላስት ዊክ እንዳየነው የፋሲካ ጽዋ ብሎ አንስቶ እንዳተናገረው አይደለም። ይሄ ጽዋ በጣም ኃይለኛ ነገር ነው። እዚህ ጽዋ ውስጥ ያለው የሚጠጣው ነገር በጣም ኃይለኛ ነገር ነው። እነዛ ያዕቆብና ዮሐንስ ወንድማማቾቹ መጥተው ማርቆስ 10 ላይ ታገኙታላችሁ። ጌታ ሆይ አንድ ነገር ነው ጥያቄያቸው ነው። ምን? በቃ አንዳችንን በቀኝ አንዳችንን በግራ ያንድ አባት እናት ልጆች ነን አስቀምጠን ሌሎቹ ደግሞ ከዛ በኋላ ብለው ለመኑት። ጌታ ምን አላቸው? እናንተ እኔ የምጠመቀውን ጥምቀት መጠመቅ እኔ የምወስደውን ጽዋ መውሰድ ትችላላችሁ ሲላቸው፣ አዎ እንችላለን አሉ። አለማወቅ እንዴት ይችሉታል? ይኸው ጽዋው መጣለት ለኢየሱስ። ጽዋውን ሰዓቱ ደርሶ ጽዋውን ሲያየው በጽዋ ውስጥ ያለው ወገኖች ሆይ የእግዚአብሔር ቁጣ ነው። የእግዚአብሔር ቁጣ ነው። ከአዳም ጀምሮ ለተከናወነው ኃጢአት፣ የሰው ልጅ ምድር ሕዝቡ ሁሉ ለፈጸመው በደል፣ ለተቃወሰው ነገር በሙሉ እግዚአብሔር ያለውን ጀስቲስ የሚያሟላበት ጽዋ እዛ ውስጥ አለ። መራራ ነው። ስኖት ስዊት በጣም መራራ ነገር ነው። እና በቃ መራራ ነገር የእግዚአብሔር ቁጣ የሞላበት ነገር ነው። የእኔና የእናንተ ኃጢአት በሙሉ የገባበት ነገር ነው። በጣም የሚመር ነገር ነው። አዎ በሕይወታችሁ አልቆረጥ ያለው ያ ነገር፣ አልሸነፍ ያለኝ ያ ነገር፣ ከሰው ምደብቀው ያ ነገር፣ በእግዚአብሔር ፊት እንዳልቆ የሚከለክለኝ ያ ነገር፣ እነዛ የተጨማለቅኩባቸው ነገሮች በሙሉ እዛ ጽዋ ውስጥ ነው ያሉት። እዛ ውስጥ ጽዋ ውስጥ መጣ። ጌታየው ይሄ ቢያልፍልኝ፣ ይሄ ቢያልፍልኝ። ያዝን፣ ይተክስ ጀመር፣ ይለምን ጀመር። ምትክ ሆኖ የሰው ልጆች የሁላችን ምትክ ሆኖ የሚደርስበትን አየው አየው። ምናልባት ጌታ ይህችን ጽዋ ትለፍልኝ፣ ይህ ሰዓት ትለፍልኝ ያለው ነገር ከመስቀሉ መቸንከር ጋር፣ ከመገረፉ ጋር፣ ከስቃዩ ከቁስሉ ጋር፣ ተጠማው ካለበት ጋር ብቻ ካያያዛችሁት ገና ይቀረናል። አይደለም እሱ በጣም የሚከብደው ነገር ደግሞ ቀጥሎ አለ። በአባቱ ይተዋል፣ ፈጽሞ አባቱ ፊቱን ያዞርበታል። ደቀ መዛሙርቶቹ እንደተዉት ጴጥሮስ እንደሚክደው እንደዚያ ሰዓት ደርሳለች። አባት ፊቱን የሚያዞርበት እርሱም አባት አባቴ አባቴ ለምን ተውከኝ የሚልበት ሰዓት እንደደረሰ አውቋል። ጽዋው ያንንም ይዟል። ከበደው፣ ተጨነቀ። አይ ብቸኛው እና ደቀ መዛሙርቱስ ሶስት ጊዜ ነው ወደ እነሱ የመጣው። ቁጥር 37 እስከ 38 አንድ ጊዜ መጀመሪያ ላይ፣ ቁጥር 40 ሁለተኛ ላይ፣ ቁጥር 41 ሶስት ጊዜ መጥቶ ይላል። ከአንተ ጋር እስከ ሞት እንሄዳለን ያሉ ወንድሞች ሁሉ ቢክዱን ያልክድም ያለው ወንድማችን በፈተና ሰዓት አንዲት ሰዓት መጸለይ አቃታቸው። አሁን ጸሎት እኮ ነው የምላችሁ። አንዲት ሰዓት መጸለይ አቃታቸው። ኦፍኮርስ ማታ ስለሆነ የጌታ እራትን የወሰዱት ማታ ከመሸ በኋላ ነው። ከዛ ወደዚህ ወርደው ሲመጡ ወደ ኦልሞስት ወደ እኩለ ሌሊት ደርሷል። የእንቅልፍ ሰዓታቸው ተዛብተዋል። ግን እያዩ ያሉት በውሃ ላይ የሄደው ኢየሱስ ተጨንቆ ነው፣ ፈርቶ ነው እያዩት ያሉት። ወገኖች ሆይ ብዙ ነገር በኃይሉ ያንቀሳቀስ የነበረው ተጠቦ ነው የሚያዩት። እንቅልፋቸውን ማባረር አልቻለም። ቀስ እያሉ ዘይ ዶዝ ኖፍ መተኛት ጀመሩ። ቀስ እያሉ ሁሉም ተኙ። አንድ አይደለም መጥቶ ትጉና ጸልዩ አላቸው። መልሶ ሲመጣ ተኝተዋል። ይህኔ ሁለተኛው ላይ ሀሳቡን አስተካከለና ወደ ፈተና እንዳትገቡ ለራሳችሁ ብላችሁ ይመስላል። እሱ የሚደርስበትን አውቋል። እሱ ከአባቱ ጋር የሚሆነውን ሂሳቡን እየሰራ ነው ያለው። እነዚህ ለተኙ ሰዎች ረ ለራስ ስትል ብትጾም ይሻልሃል፣ ብትጸልይ ይሻልሃል፣ ብትተጋ ይሻልሃል፣ አንድ ሰዓት ለራስ ስትል አላቸው። ወደ ፈተና እንዳትገቡ ትጉና ጸልዩ። ዋች ኤንድ ፕሬይ። ወደ ፈተና እንዳትገቡ ንቁ፣ ነቅታችሁ ጸልዩ፣ ስትጸልዩ ትጉ አላቸው። መንፈሳችሁ ይፈልጋል፣ ስጋ ግን ደክሞታል አለ። ሌላ ብዙ ትርጉም አትስጡት። በቃ አጭሩ ትርጉም ሌሊት ነው። ሰውነታቸው ደክሟል፣ እንቅልፍ መጥቶባቸዋል። ይሄ ስጋቸው በቃ መተኛት ነው የሚፈልገው። ውስጣቸው ቢያምረውም ሰውነታቸው ደክሞታል። ሰሞኑን አንድ ቪዲዮ ክሊፕ የወጣ ያለ እህታችን ደክሟታል፣ ለመጸለይ ፈልጋ አልጋ ላይ ሆና ነው የምትጸልየው። ከዛ ትንሽ ቃል ከተናገረች በኋላ ሲደክማት በዛው ትተኛለች። ከዛ ስትነቃ
መተኛቷን ስታቅ ቀና ብላ እዛው ተንበርከከ ከራስም ሰዓቱን አታቆም እንደገና ደሙ ትጸልያለች እንደገና ትጸልያለች በድካም የሚደረግ ነገር ስለሆነ ማለት ነው። እና ጴጥሮስ የሚሉትን አያውቁም ነበር ይላል። የሚሉትን አያውቁም ነበር የሚለው ቃል ምን ትዛስ ምን ያስታውሳቸዋል? በዛ በመገለጥ ተራራ ላይ ድንገት ክብሩ ተለውጦ ሲያዩት ተገልጦ ሲያዩት ደመና ውስጥ መሆናቸውን ሲያውቁ እንደዛ የሚያብረቀርቅ ነገር ውስጥ መካከለ መሆናቸውን ሲያውቁ የት እንዳሉ ምን እንደሚናገሩ ጠፋባቸው። እና ጴጥሮስ ጌታው ያሳባልኝ 3 ዳስ አንድ ላንተ አንድ ለኛ ብሎ እና መጽሐፍ ቅዱስ የሚናገረውን አያውቅም ነበር ይለው ነገር just simply የሚናገረውን አያውቅም ነበር። ይሄው እዚህ ጋር እሱ ሁለተኛ ጊዜ መጥቶ ሲያቸው ተኝቷል። ተኝታችኋል እንዴ? ለራሳችሁ መትጋት አለባችሁ። ፈተና ሰዓት ደርሷል። የሚናገሩት አያውቁም ነበር። ጌታ ይርዳን። የነቃ መንፈስ ይስጠን። የተዘጋጀ መንፈስ ይስጠን። የሚተጋ መንፈስ እግዚአብሔር ይስጠን። ለአንዲት ሰዓት እንኳ አለው ጴጥሮስ። ጴጥሮስን ሲንግል አውት አድርጎ ለአንዲት ሰዓት እንኳ አለው። አያችሁ እንደዚህ አይነት ጌቴሰማኒ ውስጥ ስንገባ የብቸኝነቱ ነገር ሲመጣ የተጋለጠን ሲመስለን ስንፈራ ስንጨነቅ ስንጠበብ መድኃኒቱ ሁሉን ወደሚቆጣጠረው ወደ እግዚአብሔር መለመን ነው። ዕብራውያን ምዕራፍ 5 ቁጥር 7 ስለ ጌታችን ስለ ኢየሱስ ክርስቶስ እንደዚህ ይላል። እርሱ በስጋ ወራት ማለት ሰው ሆኖ ሳለ ማለት ነው። እሱ በስጋ ወራት ከሞት ሊያድነው ወደሚችል ወደ አባቱ ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ። በቃ ለመነ እግዚአብሔርን ስለመፍራቱ ተሰማለት። ኦኬ እንዴት ነው ተሰማለት? አድነኝ ብሏል። ሰማው አልሰማውም? እዚጋ ነው እንግዲህ ውይይት የሚያስፈልገው። ሰምቶታል፣ መልሶለታል። የመለሰለት ግን ከሞት ያዳነው በሞት በኩል አሳልፎ ነው። ትንሣኤ ሰጥቶት ነው። ለእርሱ ብቻ ሳይሆን ለሚያምኑበት ሁሉ የዘላለም ሕይወት እንዲኖር አድርጎ ነው ያስነሳው። ግን መለመን ነበረበት። አያችሁ መለመን ይቻላል። የዕለት እንጀራችንን ስጠን ብቻ ብለን አናቆምም። ፈቃድህ በሰማይ ያለችው በምድር ትሁን ደግሞ እንላለን። እነዚህ ሁለቱን አጣጥሞ መኖር ያስፈልጋል። በክርስትና ሕይወታችን፣ በጸሎት ሕይወታችን የእግዚአብሔር ፈቃድ የሚባል ነገር ስላለ የሚያስፈልገንን መለመን እንችላለን። አባታችን ስለሆነ ግን ደግሞ አባታችን የምንለው እርሱ ከፍ ባለ ዙፋን ላይ የተቀመጠ ዓለሙን ሁሉ የሚያስተዳድር የሚገዛ የራሱ የሆነ አካሄድና መንገድ ያለው አምላክ ፈቃድ ያለው ስለሆነ በሰማይ ያለው ፈቃድ በምድር ይሁን ብለን ደግሞ ማለት ያስፈልጋል። ኤግዛክትሊ የጌታ ጸሎት እሱ ነበር። ይቺ ሰዓት እባክህ ከኔ ትወሰድ፣ ይቺ ጽዋ እባክህ ከኔ ትለፍ ብሎ ይለምናል። ግን ደግሞ አንተ እንደፈቀድክ ይሁን እንጂ እኔ እንደምወዳ ይሁን ብሎ ራሱን ይሰጣል። ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ። መድኃኒቱ ተግቶ መጸለይ ነው። ሐዋርያ ሥራ ምዕራፍ 2 ቁጥር 23 24 እንደዚህ ይላል። እርሱንም ጴጥሮስ ነው ይሄን የሚናገረው። እርሱንም በእግዚአብሔር በተወሰነው ሐሳቡና በቀደመው ዕውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለምና ብሎ ይናገራል። ጴጥሮስ ነው የሚናገረው ስለ ጌታችን ስለ ኢየሱስ ክርስቶስ ስቅለት። አሁን ሁሉ ነገር አልፏል። ግን ወደ ኋላ መለስ ብሎ ሲያስረዳቸው ለይሁዳ ሰዎች ሆይ ስሙ፣ እሱን እኮ አሳልፋችሁ የሰጣችሁት የሰቀላችሁት የገደላችሁት በእግዚአብሔር ቅድመ ሐሳብ በእግዚአብሔር እቅድ በእግዚአብሔር ፈቃድ ነው የሆነው ሁሉ የሆነው። ሰይ የትኛውም አይነት መከራ እግዚአብሔር የሌለበት የማይቆጣጠረው እሱ የማያየው ከአቅሙ በላይ የሆነ ያ እሱን አልፎ የሚመጣ ነገር የለም። ያየዋል፣ ይመለከተዋል፣ ይቆጣጠረዋል። እና እግዚአብሔር የፈቀደውን ነገር እናንተ ፈጸማችሁበት፣ ሰቅላችሁ ገደላችሁት። እግዚአብሔር ግን ይሄ ተቆጣጣሪው ይሄ የበላይ የሆነው እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለምና ይላል። ኦ የኔት ጌታ አለ፣ ወንድሜ ሆይ ጌታ አለ። በዚያ በጌቴሰማኒ ውስጥ አይተህ የፈራኸው ሰምተህ የፈራኸው የደነገጥከው ይህ ነገር ከመጣ ፈጽሞ ብርሃን አይሆንም ተስፋ አይሆንም ያልክበት ያንን ነገር፣ ያም ሆኖ እያለ በዙፋን ላይ ተቀማጭ አለ። በዙፋን ላይ ጌታ አለ። የእግዚአብሔር አምላካችን ስም ብሩክ ይሁን። ወደዚያ ለመነ። አባት ሆይ እባክህ ትለፍ፣
ብቻ አልትለፍ ሁሉን ስለምትችል ይሄ ሰዓት ይወሰድ ግን አንተ እንደምትወድ እንደምትፈቅድ ይሁን አለ ቁጥር 41 እና 42 ነው በጣም ይገርም ነው እሱ ከደቀ መዛሙርቱ ሳንወጣ ከነሱ ታሪክ ቁጥር 41 እና 42 እናንብበው ሶስተኛ ጊዜ ሲመጣ በቃ እንግዲህ ስተኙ እረፉ ይበቃል አላቸው እንግዲህ ስተኙ እረፉ ይበቃል ለምንድን ነው ይበቃል የሚላቸው ያለቀና የተፈጸመ ነገር ነው it's over እነሱ የተኙ ናቸው ገናንም ይመስላቸው ግን ጌታ ሲጸልይ ስለቆየ በመንፈሱ ያቀዋል ምንድን ነው የሚያቀው በቃ እንትኑ ጉዳዩ አልቋል ተፈጽሟል ይሁዳም ከነዛ ሰዎች ጋር የሚያርገውን ጨርሶ ዝግጅት ጨርሰው መንገዳቸውን ወደሱ ያቀኑ እንደሆኑ ነገሩን ስላወቀው ያለቀ የተቆረጠ ነገር ነው በቃ ሰዓቲቱ ደረሰች እንደ ጸለየው ይቺ ሰዓት ትለፍ ያለችው ነገር እንደማታልፍ አወቀው ሲጸልይ ስለቆየ ያወቀው እነሆ የሰው ልጅ በኃጢአተኞች እጅ አልፎ ይሰጣል የመከራ ጽዋዋ ትወሰድልኝ ያለው እንደማትወሰድ አወቀ በቃ ሰዓቱ ደርሷል ይኸው በቃ መከራውም ጽዋ መጥቷል ተነሱ ሌትስ ጎ እንሂድ እነሆ አሳልፎኝ የሚሰጠኝ ቀርበዋል ብሎ አላቸው ተክቶ ሲጸልይ ስለነበረ አያቸው አሁንም ጉዳዩን የሚቆጣጠረው እሱ ነው ይጸልይ የነበረው ሰውዬ ነው ሁሉ ነገር የሚነግራቸው ሰዓቱ ደርሷል ንውጣና እንሂድ ነገሩ ከዚህ በኋላ አይቀለበስም ያለቀ ነገር ነው የተቆረጠ ነገር ነው ተነሱ እንውጣ እንሂድ ሰዓቱ እንደማይቀር ጽዋውም እንደማይወሰድ ተረዳ ዝግጁ ሆኖ ተነሱና እንውጣ ወዴት ነው የሚወጡት በባክዶር ለመውጣት አይደለም ሰዎቹ ወደሚመጡበት አቅጣጫ ፊት ለፊት ነው እንውጣ የሚላቸዋል ይሄንን ቢያቁ ምን እንደሚሉት አላቅም ግን ገና ስቲልን ከንቅልፍ ገና እየነቆራቸው ምን እንደሚላቸው ማቁም እሺ እያሉት ነው የሚከተሉት ግን እሱ በፊት ለፊት በር ይሁዳ ሰራዊቱን ይዞ በሚመጣበት በር እንውጣ እያላቸው የመጨረሻው ጋር ነጽ ወገል ወገኖች ወይ ጸሎት ነው በጸሎት ስንተጋ በዚያ ጸሎት ትጋት ውስጥ ነው የእግዚአብሔርን ፈቃድ የምናቀው የእግዚአብሔርን ሐሳብ የምናቀው ነፍሳችን መንፈሳችን ተዘጋጅቶ የትኛውንም ነገር ፌስ ለማድረግ አቅም የሚኖረን በጸሎት በእግዚአብሔር ፊት ስንቆይ ነው ሶስተኛው መጽናት ነው በፈተና መጽናት ቁጥር 43 52 ያለውን እንመለከትና እንጨርሳለን ቁጥር 43 ወዲያውም ገና ሲናገር ከ12ቱ አንዱ ይሁዳ መጣ ከእርሱም ጋር ብዙ ሰዎች ሰይፍና ጎመድ ይዘው ከካህናት አለቆችና ከጻፎች ከሽማግሌዎችም ዘንድ መጡ አሳልፎ የሚሰጠውም የምስመው እርሱ ነው ያዙት ተጠንቅቃችሁ ሰዱት ብሎ ምልክት ሰጥቷቸው ነበር መጥቶም ወዲያው ወደ እርሱ ቀረበና መምህር ሆይ ብሎ ሳመው እነርሱም እጃቸውን በእርሱ ላይ ጭነው ያዙት ይሄድ እንመለከተዋለን ቁጥር 44 እና 45 ላይ የምስመው እሱን ነው ያዙት ተጠንቅቃችሁ ውሰዱት ብሎ ምልክት ሰጥቷቸው ነበር ብሎ ይናገራል ወዲያው ቀርቦ መምህሮ አለው ይላል እንደው የሰው ልብ ክፋቱ ምን ይባላል አሁን የሰው ልብ ክፋቱ እና መጥቶ ልክ እንደ ድሮ እንደሚጠራው ፓስተርዬ ብሎ እንደመጥራት ነው የጠራው መምህር እኮ እያለ ነው ልክ በትክክል መምህሮ እያለ ነው የሚጠራው ያለው በደህና ጊዜ ደቀ መዝሙሩ አስተማሩን እንደሚጠራ ነገር ነው አገር ሰላም ነው ከኋላ እኮ ችቦ የያዙ ጎመድ ሰይፍ የያዙ ሰዎች እኮ ብዙ አሉት እነሱን አስከትሎ አንድ ስቲል አፉ ግን እንደዚህ ስቲል ግን ከሚቀርበው እንደዚህ ብሎ ነው ኧረ እግዚአብሔር ይሰውራችሁ እንደዚህ አይነት ካሉ ባህሪያቶች እግዚአብሔር ይጠብቃችሁ እናም መምህር ሆይ ብሎ መጣው ይሄ ብቻ እንዳይመስላችሁ ለእነሱ ምን ብሏቸዋል የምስመው ነው ምልክት የሰጠው አንተ ጉደኛ እንደዚህ ካልክ አይበቃም የምስመው ብሎ አላቸው ይኸው ምስመው ደግሞ የሚለው መሳሙ የሚለው መጽሐፉ የተጻፈበት የግሪኩ ቋንቋ የሚለው ይሄ ዝም ብሎ ለሰላምታ ገጭ እንደምንደራረገው ሳይሆን በጣም ለሚወዱት ሰው ለናፈቁት ሰው በጣም ፈልገው ላገኙት ሰው የሚሰጠውን አይነት አሳሳም ነው ያንን የሳሙ ናፍቆት ፈልጎ ያገኘው የሚወደው ሰው የሚሳሳለት ሰው እንዳገኘ ግጥም አድርጎ ስሞት ቆየ ሁሉ እስኪያዩለት ድረስ የልቡን ያውቃል
ሁሉ እስኪረዱለት ድረስ እንዳይሳሳቱ ጨለማ ነው ጊዜው ሰዓቱ ጨለማ ነው እንዳይሳሳቱ አንዱን ከሌላው ጋር እንዳያምታቱ ይሄ ሰው እንዳያመልጥ እና ምናልባት ገንዘቡ ደግሞ እንዳይመለስበት ግጥም አርጎ ስሞ ቆየ ሁሉ ልክ ነው እስኪያዩ እስኪሉ ድረስ ኮንፈርም እስኪያረጉ ድረስ ያዙት ተጠንቅቃችሁ ውሰዱት ምን አመጣው ይሄንን ምን አመጣው ካያችሁት በኋላ በደንብ አርጋችሁ ያዙት ተጠንቅቃችሁ ውሰዱት ምን አመጣው ይሄንን ኧረ ያስፈልግም እሱ ራሱ ተዘጋጅቷል ሲጸልይ ነው የቆየው ከአባቱ ጋር ተስማምቷል ቢታልፍ ብትፈቅድ ይለፍ ብትፈቅድ ይወሰድ ብሎ አባቱ እንደቆረጠ ነገሩን ሌላ መንገድ እንደሌለው በዚህ መንገድ ብቻ እንደሆነ ስላወቀ አባቱን እስከ ሞት ለመታዘዝ ወዶ የመጣው የእግዚአብሔር ልጅ ኢየሱስ እሱ ተዘጋጅቷል ምንም የሁሉ ነገር አያስፈልግም የሚመጣበትን አውቆ ተነሱ እንሂድ ብሎ በፊት በር የወጣው እሱ ነው ቁጥር 46 እና 47 ነው እነርሱም እጃቸውን በርሱ ላይ ጭነው ያዙት ባጠገቡም ከቆሙት አንዱ ሰይፉን መዞ የሊቀ ካህናቱን ባሪያ መታ ጆሮውንም ቆረጠ የሚገርም ነገር አለ እዚህ ጋር እነሱ እጃቸውን በርሱ ላይ ጫኑ ያዙት ይላል ምንም በቃ ዝርዝር አይነግረንም ባጠገቡ የቆሙትም አንዱ ይላል ሰውየውን ስም አይናገርም የሊቀ ካህናቱን ጆሮ የባሪያውን ጆሮ ቆረጠ ይላል የባሪያው ስም አልተጠቀሰም ማርቆስ እዚህ ጋር ሽፍንፍን አድርጎታል ለምንድን ነው የሸፋፈነው? ማርቆስ ይህን ወንጌል ሲጽፍ ዋናው ሶርሱ ጴጥሮስ ራሱ ነው። ስለዚህ ከጴጥሮስ እየሰማ ስለሆነ የሚጽፈው ያለው እዚህ ጋር ጴጥሮስን የሚነካኩ ነገሮች አሉ። ስለዚህ ነገሮች ትንሽ ሸፋፍነዋል። እና ስለዚህ ዮሐንስ ወንጌል ምዕራፍ 18 ጋር ብትሄዱ ግን ዮሐንስ ግን ግድ የለውም። እሱ ቁልጭ አድርጎ ነው የጻፈው። ዮሐንስ ምዕራፍ 18 ቁጥር 10 እና 11 ላይ ስምዖን ጴጥሮስም ሰይፍ ስለነበረው መዘዘው የሊቀ ካህናቱንም ባሪያ መጥቶ ቀኝ ጆሮውን ቆረጠ የባሪያውም ስም ማልኮስ ነበረ ኢየሱስም ጴጥሮስን ሰይፍን ወደ ሰገባው ክተተው አብ የሰጠኝን ጽዋ አልጠጣትምን ዋው በፈተና የጸና ሰው ዝግጁ የሆነ ሰው ከአባቱ ጋር ተስማምቶ የወጣ ሰው ልክ እንደዚህ ነው እና ስምዖን ሰይፉን አውጥቶ ቆረጠ አይ የጊዜ ጉዳይ ነው እንጂ ሁሉ ነገር ይገለጣል የጸለየና ያልጸለየ ሰው ይለያል ይኸው በደንብ ሲተኛ የቆየው ሰው ሰዓቷ ስትደርስ ፈተናው ሲመጣ ያቅሙን ነው ማድረግ የሚችለው በስጋ ከሆነ የስጋ ነገር ነው የምታደርገው ሲጸልይ የቆየ ሰው ሲጸልይ ከአባቱ ጋር ተስማምቶ በመንፈስ ሆኖ የሚጠብቀው ሰው በመንፈስ የሚሆነውን ነው የሚያደርገው ሁሉ ይለያል የጊዜ ጉዳይ ነው ይለያል ወገኖች በጣም ይለያል ምንም የምንዳፈረው ነገር የለንም ይለያል ፈርቼ ብጸልይ ይሻለኛል ፈርቼ ወደ እግዚአብሔር መጣ ይሻለኛል ፈርቼ ወደ እግዚአብሔር ቃል መጣ ይሻለኛል ፈርቼ ወደ እግዚአብሔር መድረስ ይሻለኛል ፎልስ ኮንፊደንስ አያዋጣም እና ምንም እንደሌለበት የተኛ ሰው መዘዝ አድርጎ ለካ አንዳንድ ቸርች ውስጥ የሚይዙ ሰዎች አሉ ወዮ የሆነ ሰይፍ ይዟል እና ሰይፍ ይዞ ወስዶ የሰው ጆሮ ቆርጦ ከዛ ምን ሊሆን ነው በህግ ይጠየቃል ኢየሱስስ በመጣበት ተልኮ ነው የሚታሰረው ይሄ ሰውዬ ወንጀለኛ መቅጫ ህግ ተቆጥሮለት ያለ ፓሮል ይሄን ያህል ጊዜ ወደ እስር ቤት ወንድማችን ነበር የሚሆነው እኮ ግን ደግ አምላክ ነው ለራሱ ብቻ አይደለም የሚኖረው ጌታ ለአንተም ይኖርልሃል ተው እኔ አባቴን ጽዋ ጠጣለሁ የሰጠኝን ወስደዋለሁ አለና ወስዶ ጆሮውን ሰጠግቶ እንዴ ሰው አይደነግጥም ወዲያው የተቆረጠ ጆሮ ወዲያው ክሽክሽ አርጎት ቦታ ሰው ይስከ ሰውየው መደንገጥ አለበት ከዛ ትሩ ነው መሮጥ አለበት እንደገና ይሄን ሊይዙት የመጡ ሰዎች ማይተው አማተበው መመለስ አለባቸው ጆሮ መሬት ላይ አግኝተ ወስደ ስትሰካው ማለት ነው ግን ምንም አልመሰላቸው ቀጠሉ በመያዛቸው ላይ ቀጠሉ ወደ ውስጥ አንገባበትም ዮሐንስ 18 ብትሄዱ ጆሮ ምኑን ከሰካ በኋላ ማን ነው የምትፈልጉት አላቸው ዮሐንስ 18 ላይ ታገኙታላችሁ የናዝሬቱ ኢየሱስም እኔ ነኝ ሁሉም ወደ ኋላ ወደቁ እኔ ነኝ ይጥላል እንዴ እንደምንም ብድግ ብለው ተነሱ ማንን ነው የምትፈልጉት የናዝሬቱ ኢየሱስም እኔ ነኝ አልኳችሁ እኮ እነሱን ተዋቸው ይሂዱ ያቃል ይሂዱ
አትያዟቸው፣ አትክሰሷቸው፣ አታንገላቷቸው። እኔ ነው የምትፈልጉት? እኔን ያዙ ያለ መልካም እረኛ መሆኑ ብቻ ነው። እነሱ ይሂዱ መባሉን ሲሰሙ ወዲያው ፈትለክ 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 በየአድራሻቸው በየዚፕ ኮዱ ነው ይሄዱት። አያችሁ፣ እንትኑስ መንፈስ ውጊያው መንፈሳዊ ነው። በምድር ላይ ያለነው ውጊያው መንፈሳዊ ነው። ጌታ ያውቃል፣ መንፈሳዊ ውጊያ እንደሆነ ስለሚያውቅ ዝግጁ የሆነው በመንፈሱ ነው። እኛም ወንድሞች፣ እናቶቼ ዛሬ ከዚህ ትምህርት አንዱ ይዘን መውጣት ያለብን ጦርነቱ ስጋዊ አይደለም። በስጋ ልማድ የምንዋጋ አይደለንም። መንፈሳዊ የጦር ዕቃ ለብሰን በመንፈስ የምንዋጋው ነው። ሁለተኛ ቆሮንቶስ ምዕራፍ 10 3 እስከ 5 ድረስ እንዳለው ማለት ነው። በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ አንዋጋም። የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር በእግዚአብሔር ፊት ብርቱ ነው ብሎ ይናገራል። ኢየሱስም መልሶ አላቸው፣ ቁጥር 48 49 ወንበዴ እንደምትይዙ ሰይፍና ጎመድ ይዛችሁ ልትይዙ ይመጣችሁን? በመቅደስ ዕለት ዕለት እያስተማርኩ ከእናንተ ጋር ስኖር አልያዛችሁኝም። ነገር ግን መጽሐፍት ይፈጸሙ ዘንድ ይህ ሆነ። ለምን ይሄ ነገር እንደሆነ ምክንያቱን እዚህ ውስጥ አስቀመጠላቸው። ማርቆስ እንደጻፈው መጽሐፍት ይፈጸሙ ዘንድ የተጻፈው ይሆን ዘንድ። እረ የኢየሱስን አይነት ሕይወት ይስጠን በእውነት መጽሐፉን ስለሚያውቀው በላይፍ ውስጥ የሚሆነው ነገር ሁሉ አኮርዲንግሊ እየሆነ መሆኑን ቼክ እያደረገ የሚመላለስ ማንነት ነበረው። እግዚአብሔር ይርዳን፣ ከዚህ መጽሐፍ ጋር ያጣብቀን። አይቶ ይሄ መጽሐፉ ያለው እኮ ነው፣ እናንተ በየዕለቱ ሳስተምር አልያዛችሁኝም፣ አሁን ግን የእግዚአብሔር ሰዓት ስለሞላ የእግዚአብሔር ፕሮግራም ጊዜው ስለደረሰ እንደ መጽሐፉ እንደ ተጻፈው ልትይዙ ይመጣችሁ አለ። ዘካርያስ ምዕራፍ 13 ላይ ተጻፈ አለ፣ ኢሳያስ 53 ላይ ያለ በቃ እሱ እንዲከናወን ነው አላቸው። ሉቃስ ግን ሌላ ሁለተኛ ምክንያት ይሰጠናል። ሉቃስ ምዕራፍ 22 ቁጥር 52 እስከ 53 ሉቃስ ሌላ ሁለተኛ ምክንያት ይሰጠናል። ኢየሱስም ወደ እርሱ ለመጡበት ለካህናት አለቆችና ለመቅደስ አዛዦች ለሽማግሌዎችም ወንበዴ እንደምትይዙ ሰይፍና ጎመድ ይዛችሁ ወጣችሁን? በመቅደስ ዕለት ዕለት ከእናንተ ጋር ስሆን እጃችሁን አልዘረጋችሁብኝም፣ ይህ ግን ጊዜያችሁና የጨለማው ስልጣን ነው አላቸው። ሁለተኛው ምክንያት እሱ ነው። ሁለተኛው የጊዜ ጉዳይ ነው። አሁን ጊዜው የእናንተ ነው። ይሄ የእናንተ እናንተ አክት የምታደርጉበት ጊዜ ነው። አንቲል አባ ናው እኔ አንድ አባቴ ፈቃድ የማደርግበትን አድርጌያለሁ። አሁን ደግሞ እኔ ለአባቴ ፈቃድ ራሴን የተውኩበት፣ እናንተ ደግሞ በተራችሁ የክፋታችሁን የምትጨርሱበት ይሄ የእናንተ ጊዜ ነው። ስልጣኑም የጨለማው ስልጣን ነው አላቸው። ዋው! መንፈሱን አሰባስቦ በአባቱ ፊት አጎናይዝ እያደረገ እየተጨነቀ እያጣጣረ እየለመነ በአባቱ ፊት ነው የቆየው። እዩት ኢየሱስን ሐሳቡ ሁሉ እንዴት ትክክል ከአባቱ መስመር ጋር እንደገባ፣ በትክክል እንዴት እንደሚናገር እዩት። በትክክል እንዴት ቃሉን እየጠቀሰ የእግዚአብሔርን መንገድ እንዴት እየሄደ እንዳለ እዩት። በዚያን ጊዜ እነዛ ቁጥር 50 ላይ ሁሉም ትተውት ሸሹ ይላል። ሁሉም ትተውት ሸሹ። ብቻውን ቀረ። ከአንተ ጋር እስከ ሞት ድረስ ያሉት ሄዱ። ሌሎች ቢክዱህ እንኳን ያልክድህም ያለው ሄደ። ሁሉም ሄደዋል። ልክ እሱ እንዳለ ሆነ። ዮሐንስ ወንጌል ምዕራፍ 16 ቁጥር 32 ላይ እነሆ እያንዳንዳችሁ ወደ ቤታችሁ የምትበተኑበት እኔንም ብቻዬን የምትተውበት ሰዓት ይመጣል ያላቸው ሆነ። ሰዓቱ ደርሷል ያላቸው ሆነ። ነገር ግን እኔ ብቻዬን አይደለሁም፣ አብ ከእኔ ጋር ነው ነው ያላቸው። ከጥቂት ጊዜ በኋላ ግን አብ ራሱ ይተወዋል። ብቸኛ ሰው አብ ራሱ ይተወዋል። ወገኖቼ ነገሩ የተጀመረው ሐሙስ ማታ ነው፣ የጌታ እራት ሲወስዱ። ከዛ በኋላ እኩለ ሌሊት ገደማ ሁሉም ተበተኑ፣ አንድ እንኳ ሳይቀር። እኩለ ሌሊት ጥቂት ካለፈ በኋላ ዶሮ ከመጮህ ሁለት ጊዜ ከመጮህ በፊት ሶስት ጊዜ ጴጥሮስ ካደው፣ ብቻውን ቀረ። ሲነጋ ብቻውን በሐሰት ከሰው ለሞት በአሕዛብ እጅ አሳልፎ ሰጥተው ቀረበ። አርብ ጠዋት ሲነጋ ኦልሬዲ እነሱ ፍርዳቸውን ለመፈጸም ዝግጅት ላይ ናቸው። ልክ መጽሐፉ እንደሚለው በዚህ ሁሉ ግን የጸናውን አስቡ። ጸና፣ በፈተናው በመከራው መካከል ጸና። ዕብራውያን 12 ቁጥር 3 ላይ እንደሚናገረው በነፍሳችሁ ዝላችሁ እንዳትደክሙ፣ በፈተና ጊዜ እንዳትደክሙ፣ ጉልበታችሁ እንዳይላላ፣ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ።
ጽኑ ወንድሞቼ እናቶቼ፣ ጽኑ የእግዚአብሔር ቤተሰቦች። በዚህ ጊዜ የሚያስፈልገው በእምነታችን ጸንተን መቆማችን ነው። እስካሁን ባየነው ምዕራፍ 14 ላይ ማርቆስ በዛች ሴት ውድ ሽቶ የተሸለመው ኢየሱስ፣ አምልኮ የቀረበለት ኢየሱስ፣ በይሁዳ ለሌሎች አልፎ የተሰጠው ኢየሱስ፣ በጌቴሰማኒ በሁሉም ተትቶ ለብቻው ሲታገል የቆየው ኢየሱስ፣ አስገራሚ የህይወቱ ጣውረድ ቢሆንም እንኳ ለአባቱ ፈቃድ የታዘዘ የተገዛ ሆነ። በፈተናው ጸና፣ ቀጥ ብሎ ቆመ። ወደ ፈተና ወይም ወደ ጌቴሰማኒያችን ስንገባ ምን እናድርግ ነው የዛሬ መልእክቴ ማሳረጊያው። ከእርሱ ምን እንማራለን ነው የመልእክቱ ማሳረጊያ። በእግዚአብሔርና በእርሱ ጸጋ እንታመን። በእግዚአብሔርና በእርሱ ጸጋ እንታመን። ነቅተን በጸሎት እንትጋ። ሁል ጊዜ ነቅተን በጸሎት እንትጋ። ዘወትር በጸሎት በእግዚአብሔር ፊት የምንተጋበትን መንፈስ እግዚአብሔር ይስጠን። ፈተናው ሲደርስ፣ የፍተሻው ሰዓት ሲመጣ፣ ስንነካካ፣ በዚህም በዚያም ስንነካ፣ በፈተና መጽናትን እግዚአብሔር ይስጠን።